ሰላም የተከበራችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዷችን አሁን ጀመረ። የዛሬው ሰፊው ምህዳር መሰናዶ ትኩረቱን የሚያደርገው ደቡብ ክልል ላይ ነው የሚሆነው። እንግዲህ ደቡብ ክልል ላይ የተለያዩ የክልልነት ይገባኛል ጥያቄዎች እየተነሱ ነው የሚገኙት። እሱን በተመለከተ ውይይት የምናደርገው ነው የሚሆነው። በዚህ ርዕስ ዙሪያ ላይ ከኔ ጋር ለመወያየት እዚህ የመጡ እንግዶች አሉኝ። እንግዶች ላስተዋውቃችሁና ቀጥታ ወደ ውይይቱ የምንገባ ነው የሚሆነው። በዚህ በኩል የምትመለከቷቸው አቶ አሰፋ ወዳጆ ይባላሉ። በዲላ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህርና የወላይታ ተወላጅ ናቸው። እንዲሁም ደግሞ አቶ ደሳ ሳሌን ጋርሳሞ የትምህርት ባለሙያና የሲዳማ አርነት ንቅናቄ ምክትል ሊቀመንበር ናቸው። እንግዶች እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ መግቢያ ላይ ለመጥቀስ እንደሞከርኩት በደቡብ ብሔራዊ ክልላዊ መንግስት በአሁኑ ሰዓት ላይ በርካታ የክልል ይገባኛል ጥያቄዎች እንዳሉ ይታወቃል። እንደው በወፍ በረር ሁኔታውን ለማስቃኘት ያህል አንዳንዶች ምን ይላሉ? ከዚህም በፊት ክልሉ በተዋቀረበት ጊዜ 56 የሚሆኑ ብሔር ብሔረሰቦችን አንድ ላይ አጭቆ ክልል መሆን አይገባውም ነበር፣ በኢ ህገ መንግስታዊ መንገድ ነው የተጓዘው የሚሉ ሰዎች አሉ። ምናልባት እሱንም ዛሬ እያነሳን የምንነጋገር ነው የሚሆነው። ከዚህ በተጨማሪም ደግሞ እንግዲህ ለምሳሌ በተለያዩ ጊዜያቶች የተለያዩ ጥያቄዎችን የክልሉ ነዋሪዎች ሲያቀርቡ ቢቆዩም መልስ እንዳላገኙም ደግሞ ይናገራሉ። እኛ በዋናነት ይሄኛውን ርዕስ አንስተን ለውይይት የጋበዝንበት ዋናው ምክንያት ምንድን ነው? በክልሉ ላይ ያለ እያንዳንዱ ነገር መፍትሄ ጥያቄዎች መፍትሄ ማግኘት መቻል አለባቸው። መፍትሄ ሲያገኙ ግን እንደው በግብታዊነትና በአፋጣኝ የሆነ ነገር ጩኸቶችን ለማርገብ ሲባል የሚሰጥ ውሳኔ ሳይሆን ነገ ጥያቄ በማይፈጥር መልኩ ዘላቂ ሰላምና አስተማማኝ እንዲሆን ሰላሙ ሊደረግ ይገባል የሚል መነሻ ሀሳብ ይዘን ነው ውይይት የምናደርገው። እንዳጠቃላይ ግን ጥያቄዎች የትም ቦታ መነሳታቸው ስህተት አይደሉም፣ ችግርም የለባቸውም። ጥያቄዎቹ የሚመለሱበት መንገድ ላይ ግን ውይይት ማድረጉ የሰለጠነ ነው ብለን ስለምናምን ነው። እንግዶቼ እጅግ በጣም አመሰግናለሁ። እንግዲህ ወደ መጀመሪያው የውይይት ሀሳብ ስንገባ በደቡብ ክልል ላይ ያሉ የክልል ይገባኛል ጥያቄዎችን እንዴት ተመለከታችሁ? ማን ማን አንስተዋል? የኛውን ጉዳይ ከእርስዎ ልጀምር እስቲ። ደቡብ ክልል እኔ ከምስረታው ጀምሮ የተወሰኑ ነገሮችን ብዬ ወደ ጥያቄው መጣለሁ። በሽግግር መንግስቱ ጊዜ ወደ 5 የሚሆኑ ሪጂናል ስቴቶች ተዋቅሮ ነበር። ያን ይሄ ህገ መንግስት አሁን ያለው ህገ መንግስት በሚጸድቅበት ሰዓት የተወሰኑ አካላት በማናለብኝነት ሁሉንም 56 ይባላል። ነገር ግን 56 ብቻ ነው ለማለት ሁሉ ያስቸግራል። በአሁኑ ሰዓት የማንነት ጥያቄ እያነሱ ያሉ አካላት ስላሉ፣ ስለዚህ ይሄንን ሁሉ ሰብሰብ አድርጎ አንድ ክልል ስያሜ፣ ጂኦግራፊካሊ የሆነ የክልል ስያሜ በመስጠት ነው ደቡብ ክልል የተባለው የተመሰረተው። ስለዚህ ጉዳይ በተቃዋሚ ድርጅቶች መጀመሪያ በብሔር ደረጃ ሳይሆን በተቃዋሚ ድርጅቶች ለምሳሌ ዶክተር ፕሮፌሰር በየነ ጴጥሮስ በሚመሩት ድርጅት ሁሉ ጥያቄው ሲነሳ ነበር። ይሄ ደቡብ የሚለው አይደንቲፊኬሽን በራሱ ኦፌንሲቭ ነው። በአገሪቱ ያሉ ሌሎች አካባቢዎች ሁሉ ዶሚናንት በሆኑ ብሔረሰቦች ስያሜ ነው የሚጠሩት። የአገሪቱ ህገ መንግስት ደግሞ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይላል። ያ በሌላ አካባቢ ያለው ዶሚናንት ኤትኒክ ግሩፕስ ስያሜ ካገኘ በኋላ ደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት የሚል ነው የተመሰረተው። ስለዚህ ጉዳይ መጀመሪያ ደኢህዴግ ህብረት የሚባል ነበር። አሁን ከነ ዶክተር መረራ ጉዲና ፓርቲ ጋር ጆይን ያደረገ ግሩፕ ነው እና ኦፕንሊ ይቃወሙ ነበር። ወላይታ ውስጥ ወሂደግ የሚባል ድርጅትም ተመሳሳይ ኦፖዝ ያደርግ ነበር፣ ይሄ ልክ አይደለም። እነዚህ ተቃዋሚ ፓርቲዎች ምሁራንም አንዳንድ ሂድን በሆነ እንዲሁ ገለጥ ብሎ እንዳሁኑ እንደ ዛሬ ወጥቶ ባልታየበት መልኩ በተለያየ መንገድ ጥያቄዎች ይቀርቡ ነበር። ነገር ግን ደኢህዴን የሚባል ድርጅት አለ፣
ለይደን ወደ አዲስ አበባ አካባቢ በሚመጣ ሰዓት ወይም ፌደራል ሌቭል ላይ ፓሲቭ የሆነ ኦርጋናይዜሽን ፖለቲካል ኦርጋናይዜሽን ወደ ደቡብ አካባቢ በሚሄድበት ሰዓት እጅግ አስፈሪ አምባሳ ይሆናል ኤክስትሪምሊ ዲክታተር ነው ይህ ዲክታተርሺፕ የተጠናወተው ድርጅት የሚነሱ ጥያቄዎችን ሁሉ ያቆላሸ ጥያቄ ያነሱትን ሁሉ ጠባቦች በዚህ ጉዳይ እንዲሁም ብትናገሩ እንኳን ጉዳት ለማድረስ እስከ ማሳሰር ከስራ እስከ ማስባረር አይነት ነገሮች ይደርሱ ነበር ለምሳሌ ያክል ሊጠቅስልህ ይችላል 92 ዓመተ ምህረት ላይ ወላይታ ሰሜን ኦሞ ዞን ተብሎ ወላይታ የሚባል አይደንቲፊኬሽን ውጭምር ጠፍቶ በወረዳ የወላይታ ወረዳዎች ሰሜን ኦሞ በወረዳ ሪፕሬዘንት ተደርጎ ይኖሩ ነበር ዞን ጥያቄ በተጨማሪም ውጋ ጎዳ የሚባል a sort of creole language ወይም አራት ቋንቋዎች ወላይትኛ ጋሞኛ ጎፈኛ ዳውሮኛ really mutually intelligible ናቸው ግን ልዩነትም አላቸው ቋንቋዎቹ እነዚህን አንድ ላይ በማጨቅ መጻፍ ጀምራ ሳተው ስለዚያ ጉዳይ አንደኛ ዞን ይፈቀድልን በሌላ በኩል ደግሞ ይሄ ተዳቀለ አይነት ቋንቋ መሆን የለበትም ያሉ አካላት ከፍተኛ ጉዳት ደርሶባቸዋል ተሰደዋል ተገርፈዋል ከፍተኛ ጉዳት ደርሶባቸዋል ደይደን ነው ይሄንን የሚያደርግ በወቅቱ የፌደራል መንግስት እጅም ነበረበት ደቡብ ክልል ህዝብ እኔ እስከማስበው ድረስ ይሄ በዶክተር አቢና በጓደኞቹ የሚቀነቀነው ለውጥ እኛንም ተጠቃሚ ያድርገን የሚሉ ናቸው። ይህ ለውጥ ሁሉንም ተጠቃሚ ያድርግ። ትናንት በደይህደን አምባገንነት ያጣናቸው መብቶቻችን ጭምር ይከበሩ። ሶ ከዚህ ጋር በተያያዘ የወላይታ ዞን ከቀበሌ ምክር ቤቶች ጀምሮ ወረዳ ምክር ቤቶች መጨረሻ ላይ የዞን ምክር ቤት የክልል ጥያቄ አንስቶ እኔስ ከማውቀው ድረስ ለክልሉ ምክር ቤት ደብዳቤው ባይኔ ማይቻለው ተጽፎ ለክልሉ ምክር ቤት ሄዷል በተጨማሪም ለክቡር ጠቅላይ ሚኒስትር ጽፈት ቤትም መጥቷል እሺ አመሰግናለሁ ወደ ሲዳማ ስንመጣ ግን እንዲሁ በተናጠል ከሽግግር መንግስቱ በኋላ በነበረ ጊዜ ላይ ሲዳማ ከፊል ራስ ገዝ ሆና ነበር የሚባል ነገርን አነበብኩኝና ቡርጂንና የጌዲዮ ማህበረሰብን አንድ ላይ በመጠቅለል በእንደዚህ አይነት አግባብ ሲንቀሳቀሱ እንደነበር አቃለሁ ከዛ በኋላ ደግሞ አሁን ወዳለንበት ሁኔታ ተመልሷል ደቡብ ክልልና የሲዳማን ህዝብ ሳይማክር ነው መንግስት እንደ አይነት ውሳኔ ወሰነብን የሚል ነገር አለ አጠቃላይ ሲዳማ ጋራ የነበረውን ቅስቀሳ ከዚህ ጥያቄ አንጻር እስቲ ያው ከሽግግሩ ወቅት ቻርተር ስንነሳ መስራች የነበሩ የሽግግሩን መንግስት ኢህአዴግ ከመጣ በኋላ መስራች የነበሩ በተለይ ታዋቂ ነፍሳቸውን ይማርና እንደነጋሽ ወልደማኑኤል እንደነጋሽ ሙሉ መጃ የመሳሰሉ ትልልቅ ሰዎች ጊዜ ወስደው እንደነ ፕሮፌሰር በየነ የመሳሰሉ ሰዎች ጊዜ ወስደው አንደኛ ይህ የአስተዳደር ወሰኑም ሆነ አስተዳደር ደረጃ መዋቀር ያለበት መዋቅር በነበረው ይቀጥል የዚያን ክፍለ ሀገር አስተዳደር አከባቢ ይባል ነበር ክፍለ ሀገር የነበረው እንደገና ተቀይሮ አስተዳደር አከባቢ ተብሎ ነበር ኢህአዴግ ሲገባ እና ይቀጥል ወይስ ሌላ አወቃቀር ይኖር የሚለውን በሰፊው ተዋይተው መጨረሻ ላይ በተለይም አሁን ደቡብ ተብሎ በአቅጣጫ ተጠራው አከባቢ በአምስት በቁጥር በሚጠሩ በአምስት ከክልል 7 እስከ 11 ድረስ እንዲዋቀር ተስማምተው ነበር ከፍተኛ ፍጅት ከፍተኛ ፍጥጫ እንደነበረ አስታውሳለሁ ያ ከሆነ በኋላ በዚያው ሲተዳደር በሽግግር መንግስቱ እስከ 87 መጀመሪያዎቹ አመታት ድረስ ደርሶ ነበር ቢያንስ 86 እስከ መጨረሻዎቹ ድረስ በዛው ነበር ሲጠራ የነበረው ያንን ክልል ያን ያህል ጊዜ ፈጅቶ በቻርተር በነበረው ህግ በሽግግሩ ህግ ሲተዳደር የነበረውን በኦቨርናይት በተወሰኑ የኢህአዴግ ቁልፍ የገዢው ፓርቲ አለቆች እና ካድሬዎች ለደቡብ የተመደቡ ምስለኔዎች ናቸው ባይ ዘ ወይ እነሱ ከተወሰኑ ካድሬዎች ጋር በመስማማት
ያንን ክልል ደቡብ አሁን ደቡብ የተባለውን ክልል አዋቀሩ። ይህ ነገር መነሸው ምክር ቤት የነበሩ የዚያን ጊዜ ወደ 10 የሚጠጉ የተቃዋሚ የተወካዮች ምክር ቤት ድርጅት አባላት የነበሩ ቅድም ተጠቀስኳቸው እነሱ አንድ ላይ ሆነው የደቡብ ኢትዮጵያ ዲሞክራሲያዊ ህብረት የሚባል አንድ የሚያሰባስባቸውን መድረክ ፈጥረው ነበር። አንድ ይሄንን ካውንትራክት ለማድረግ ይሄንን ለዚህኛው እንትን እንዲሆናቸው፣ ሁለት ቀደም ሲል በቁጥር ሲጠራ የነበረውን ቁጥር ወደ ደቡብ አዙረው ስሙን ሳይጠሩ በዛው መሰረት አደራይተው ባንዳ ለንጋ ለመግረፍ ነበር የተጠቀሙበት ወቅት። ቀደም አቶ ሰፋ እንደጠቀሰው ደቡብ ውስጥ ጥያቄዎች በተለያዩ መንገዶች ሲነሱ ነው የቆዩት። የአስተዳደር በተለይም የፍትህ ጥያቄ ነው። ይሄ ጥያቄ ዝም ብሎ የአስተዳደር ጥያቄ የክልል ጥያቄ ምንም ይባላል፣ የፍትህና የነጻነት ጥያቄ ነው። ለምን ገና ይህ ህዝብ ከነበረው ባህላዊ አስተዳደር ራሱን በራሱ ሲያስተዳድር ከነበረበት ባህላዊ አስተዳደር ያ መብቱ ተነጥቆ ያ ነጻነቱ ተነጥቆ በማዕከላዊ መንግስት መተዳደር ከጀመረበት ጊዜ ጀምሮ እሺ ብሎ የተገዘበት ጊዜ አልነበረም። ወላይታም ይሁን ሲዳማም ይሁን የተቀረው ህዝብም ይሁን አልነበረም። ያ በሌላ አቅጣጫ በሌላ ቦታ እንደሚጠራው የጎበዝ አለቃ ተብሎ እንደሚጠራው ሁሉ በግለሰብም ይሁን ራሱ ሲያስተዳድር በነበረውም የጎሳ አለቆችም ይሁን በህዝቡም መሪዎች ይሁን አንዳችም ወቅት ይቀበላለሁ ብሎ የሄደውን የማዕከላዊ መንግስት ጭቆና ተቀበለበት ጊዜ አልነበረም። በተወሰነ ደረጃ ግለሰቦች ከአዲስ አበባ በቀጥታ እስከ ደርግ መባዩንተን ማለቅ ያድረስ ቀጥታ ከአዲስ አበባ ነበር በሬዲዮስ ሾም የነበረው። ይህ ህዝብ ያንን ሁሉ አንቀበልም ብሎ በቆየበት ማግስት የመጣ ያድግ። ለምሳሌ ወላይታን ዞን የወላይታ አውራጃ ተብሎ ከገና ሲቋቋም የነበረበትን ህዝብ ሰሜን ኦሞ ብሎ እንትን ሲል አንድ ጊዜ እንትን ላይ እዚህ አዲስ አበባ ያያየን ነበር። ትልልቅ ሽማግሌዎች ቢያንስ ግብራችንን እንኳን ወላይታ አውራጃ ብላችሁ ተቀበሉ ብለን ወላይታ የሚል ቃል ተነግሮ ነው ግብር ስንገብር የነበረውና ይሄ እንኳን ይሄ እንደ መብት ከተቆጠረ ይሄ እንኳን እንዳንነፈግ ብለው ባሉበት ወቅት በእንትን ነው የበተኗቸው ትልልቅ ሽማግሌዎችን። ጋዜጣ ጦቢያ ጋዜጣ ላይ ወጥቷል። የዚያን ጊዜ ትዝ ይለኛል 92 ቅድም በተቀሰበት ዓመተ ምህረት ጦቢያ ጋዜጣ ላይ አንብቤያለሁ። ትልልቅ ፈርመው ያቀረቡት ሌላ ነገር ምንም ህጋዊ ያለ ነገር አልነበረም። በስሙ ህዝቡን በስሙ ጠርቶ በስሙ ማንነቱን አውቆ በአንድ በሚገባ ተገቢ በሆነ እንትን እንደማደራጀት ኦቨርናይት እሱ በፈለገው መንገድ ኦቨርናይት አጨብጭቦ ነው ክልሉን እንዲዋቀር ያደረገው። ከፋና ሸካ ከሺ ኪሎ ሜትር በላይ ተጉዞ ፍትህ ፍለጋ ሐዋሳ ሊመጣ የሚችል ፐርሰንት ስንት ሰው ነው? በቁሙ ፍትህ የተነፈገ ህዝብ ነው። በቁሙ እንዲህ ያየ ዞን ላይ ፍትህ ከተነፈገ ክልል ላይ ጠቅላይ አቃቤ ህግና ጠቅላይ ፍርድ ቤት ለመድረስ ወደ ክልል ፍትህ መዋቅር ለመድረስ በምን እንዴት አርጎ ነው አንድ ድሃ የገጠር ሰው ሄዶ ሐዋሳ ፍትህ ሊያገኝ የሚችለው? ይሄ እየታወቀ ምንም አልመሰላቸው ምንም። ስለዚህ ይሄንን እየተቃወሙ ቆዩ። የሲዳማ ጉዳይ ደግሞ ኢፍትሃዊ በሆነ መንገድ ከዚህ በፊት በአጸው ወቅት በአጸው ዘመነ መንግስት ከዚያን ጊዜ ጀምሮ በጎበዝ አለቃም ይሁን በተደራጀ መንገድም ይሁን ሲታገል ነው ቆየ። ይሄ ሁሉ ሆኖ ደርግ በመጣበት ሰዓት በተወሰነ ደረጃ ተንቀሳቀሰ፣ ነፈገው። ያንን ለመቋቋም ቢታገል በፖለቲካ በተለያዩ አቅጣጫዎች ቢታገል አልተሳካም። ሳይሳካ ሲቀር የትጥቅ ትግል አንስቶ የራስን እድል በራስ የመወሰንን መብት ለማስረጋት ሶማሊያ ሄዶ ነው የተዋጋው። ስለዚህ በዚያን ወቅት ያ የተዋጋበት ጉዳይ የራስን እድል በራስ የመወሰን ጉዳይ በኢህአዴግ ወቅት ተግባራዊ ይሆናል ተብሎ ሲታሰብ አላደረገም። 94 ላይ ከ80 እስከ 87 ድረስ ያንን ክልል አቋቋምኩ ብሎ የአቅጣጫ ክልል ከሰጠ በኋላ
የሸምቀቆን የማጥበቁ ነገር ከፍ አለ። በጣም ህዝብ ሮሮን ማሰማት የሚችልበት ሁኔታ አልነበረም። ባለፈው ጊዜ የጋሞ ሽማግሌዎች ያዙትን ሳሪ ይዞ የወጣውን ህዝብ ሎቀ ላይ ከ60 በላይ የሚሆን ህዝብ ነው በአንድት ሰዓት ውስጥ ተጨፈጨፈው። በፒኬም መትሪየስ ነው ተጨፈጨፈው። ያንን ሲጨፈጨፍ ሳር ቅጠል ይዘናል ብለው ኮድሁ መሳሪያ ለወደረው እንትን ሲያሳዩ ነበር። ልክ ያን የጋሞ ሽማግሌው ሲያሳዩ እንደነበረው ያንን እንኳን ባህላዊ አስተዳደሩና ባህላዊ እሴቱን የማይረዳ ዛሬ ዞረን የተንበረከክንለትን የህዝብ እሴት የሀገር ባህል ያላከበረ ህዝቡን በጠራራ ፀሐይ ነው ገደለው። ከዚያ በኋላ ከዚህ መንግስት ጋር የነበረው ሁኔታ በሙሉ የመጨረሻ የተቃቃረ ነው ነው በህዝቡ መካከል በፍጹም እርቅ ሊወርድ እነዚያ ሰዎች ያንን ያስፈጸሙ ሰዎች ለፍርድ ይቀርቡልኝ ብሎ በጠየቀበት ሰዓት ምንም ማንንም አልተ እንደውም ተሾመዋል ማንንም አልቀረበም ለፍርድ። ያ ነው የሆነው። ያ ከሆነ በኋላ እንደገና የህዝቡ ብሶት እየበዛ መሄዱን ሰንስ በማድረግ 97 ላይ እንደገና እኛ የራስ የስዳማ ህዝብ የራስን ክልል ካላገኘው ራስን ክልልም ይባል ምንም ይባል ግን ለፌደራል መንግስቱ ተጠሪ የሚሆን መዋቅር ካላገኘው ምንም አይነት እድገትና ልማት ሊኖረኝ ስለማይችል እንደገና የራስን የራስ እድል በራስ የመወሰን መብት ወይም ባሁኑ ቋንቋ ትንሽ ለዘብ ብሎ ራስን በራስ የማስተዳደር መብት ማግኘት አለብኝ ብሎ 97 ላይ አነሳ። 97 ላይ ካነሳ በኋላ ሁሉም ነገር አልቆ ህገ መንግስቱ በሚፈቅደው ፕሮሲጀር አንቀጽ 47 መሰረት ሄዶ የዞኑ ምክር ቤት ፈርሞ ወደ ክልል ካስገባ በኋላ ኢህአዴግ አልተዘጋጀም የሚል ነገር በወቅቱ በነበሩት ጠቅላይ ሚኒስትር መለስ ዜናዊ ታች ሄዶ አይቻልም ነው ተባለው። አልተዘጋጀንም የምርጫ እንትን አስቸግሮናል ምንም በአንቀጽ 47 ቁጥር 2 ላይ ብሔር ብሔረሰቦችና ህዝቦች በማንኛውም ጊዜ ክልል የማቋቋም መብታቸው የተጠበቀ ነው ነው የሚለው። የማቋቋም የመጠየቅ አይደለም የሚለው የማቋቋም። እኔ አልተዘጋጀሁም የፓርቲ የገዢው ፓርቲ ካልተዘጋጀ ሊቋቋም አይችልም የሚል አንቀጽ የለም ምንም የለም። ስለዚህ እነዚህ ነገሮች በዚያ የዚያን ጥቂት ሹመትን በሚፈልጉ የብሔሩ ተወላጅ ካድሬዎች ነበሩ በእነሱ ተኮላሽቶ እነሱ ተሹመውበት ህዝቡ ታስሮ ብዙዎቻችን ታስረን ማለት ከምንሰራበት ተለቅመን ተወስደን ታስረን ትንሽ ልጆች ከሃይ ስኩል እንኳን ሳይቀሩ ስንት እንትን ደርሶባቸው ስንት ጉዳት ደርሶባቸው ታስረው ያለ ምንም ካሳ ያለ ምንም መብት ጥበቃ ነው የተበተኑት። እና ያ ነው የተከተለው የቆየ ችግር ነው። የስዳማ የክልል ጥያቄ የሰነበተ ነው የሚባልበት ምክንያት በዚህ። እሺ አመሰግናለሁ። እንዲሁ ግን እንዳጠቃላይ ነገሩን سنመለከተው ቀደም ሲነሳ የነበረ ነገር አለ። የክልል ጥያቄ እንደተባለው በርካታ ቦታ ላይ ቀርቧል። ከረጅም ጊዜ ጀምሮም ደግሞ ለክልል ለመሆን ራሳቸውን በራሳቸው ለማስተዳደር ወይም ከፌደራል መንግስት ጋር ቀጥተኛ ግንኙነት ለመመስረት ትግል ላይ እንደነበራችሁ አንስታችሁልኛልና አሁን ግን ለምሳሌ ክልል መሆን የተፈለገበት ዋናው ምክንያት ምንድነው? ለምሳሌ ይሄ የፌደራል መንግስት መዋቅር የሚባለው ነገር በአግባቡ ከተዘረጋ አሁን ቀደም የከፋ ያነሳነው ኬዝ ላይ ጉዳዮቻቸውን ለማስፈጸም ሐዋሳ መምጣት አለባቸው። በተለይ ጠቅላይ ፍርድ ቤት ለመምጣት ያለው ሐዋሳ ላይ ስለሆነ ዛ መምጣት አለባቸው። እንደዛ ለማድረግ ነርተው የሚመጡት 1000 በላይ ኪሎ ሜትር በአዲስ አበባ አልፎ እዛ ሊደርሱ ማለት ነውና ይሄ ጤናማ አይደለም። ግን የፌደራል መንግስት አወቃቀር ይሄ ስርዓቱ ቢዘረጋዛ አከባቢ ይሄኛውን ችግር ሊፈታው አይችልም። አመሰግናለሁ። ዋናው ይሄን ጉዳይ ማየት ያለብን ከህገ መንግስት አንፃር ነው። ህገ መንግስቱ በዚህ ሀገር እውቅና ያገኙ ወደ 85 ወር 86 ብሔረሰቦች አሉ። እነዚህ ብሔረሰቦች የራሳቸውን ባህል ቋንቋ የማሳደግ ራሳቸውን በራሳቸው የማስተዳደር መብት ያጎናጽፋል ይሄ ህገ መንግስት። ነገር ግን ይሄ እኩልናቸው ማሳደግ ይችላሉ የሚለው by default or purposefully senior citizen እና junior citizen ፈጥሯል።
አንዱን በስሙ ይጠራል ሌላኛውን በጂኦግራፊ ይጠራል ስለዚህ ጉዳይ ጥቂት ነገር አንዴ ጽፈይ ነበር እነሱን ቃላት አሁን እዚህ መጠቀም አልፈልግም አንዱ በስሙ ሲጠራ መጀመር እንዲሁ በስም አይደንቲቲ ትልቅ ነገር ነው እኔን አሰፋ ብለህ ስትጠራኝ ነው ደስም ለኝ ምኮራበት መጠሪያዬ ይሄ መጠሪያ ደግሞ ከዚህ ከማህበረሰቡ አጠቃላይ ታሪኩ ባህሉ ምኑ ጋር አንድ ላይ ያለ ነው የሚጠራበት የጋራ መጠሪያ ነው ያን ዲናይ አድርጓል ስለዚህ ይሄን ዲናይ ማድረጉ ለራሱ ገመንግሱን ሰዎች 47 ላይ የተቀመጠውን ነገር እንዳንጠይቅ ከጠየቅንም ዱላ መልሶ በመስጠት ልክ ኮሎኒያሊስቶች እንደሚያደርጉት ኮሎኒያሊስቶች እንደዛ ነው አፍሪካን ያደረጉት አፍሪካ ውስጥ ያሉ ብዙ ግጭቶች ኮሎኒያሊስቶች ሲያደራጁ ሶማሊያን አራት ቦታ ኢትዮጵያ ውስጥም ሌላ ቦታ እንደዚህ አራት አምስት ቦታ ምናምን ይከፋፍላል ናይጄሪያ ውስጥ የተለያዩ ቦታዎች ሶ ኦርጋናይዜሽን ይሄ ስትራክቸራሊ የሆነ የአድሚኒስትሬሽን ስርዓት በሚፈጠርበት ሰዓት የህዝብ ይሁንታ በመጀመሪያ አላገኘም ህገ መንግስቱ እኩል ዕውቅናና እኩል አክብሮት ሰጥቶ 47 ላይ ያስቀመጠው ኦፖርቹኒቲ ዝግ ተደርጓል ያ የነጻነት ጉዳይ ነው ስለዚህ ነጻነት እኔ አውቅልሃለሁ ተብሎ ለእናንተ ይሄ ይሻላችኋል ተብለን ነው እኔ አንድ ሰው አለ አንድ ህዋት ሰው አቶ ቢቶ የሚባል ሰው ነው ይባላል ሰብሰብ ብሉ አንድ ላይ ሆኑ ፓርቲውን ጭምር ያንዳንዱ ብሔረሰብ ድርጅት ነበረው ወሂደት እንዲ ይባልና የዚያን ጊዜ ይሄ ደህደን የሚባለው ደህደግ ይባላል አይ ቲንክ የብዙ ድርጅቶች እኮ የፖለቲካ ድርጅቶች እንትን ነው አቶ ኃይለ ማርያም ታዞ ይሆናል ይሄንን ያደረገው ሰብሰብ ብሎ ሁሉንም የራሱን አይደንቲቲ ሚስ አርጎ ደህደን ሆነ አይደንቲቲያቸው ሳይኖር በተመሳሳይ መልኩ በህገ መንግስቱ በቻርተሩ ወቅት የነበሩ አምስቱ ስቴቶች ወላይታ ሲዳማ ካምባታና ሀዲያ እንደዚህ ስድስት አምስት ነበሩ እነዚህን አምስቱንም ሰብሰብ በልባክ ላንተ ምን ያስፈልጋል የደቡብ ህዝብ ሂስቶሪካሊ ከባድ ጭቆና ያሳለፈ ህዝብ ነው ከፍተኛ ስቴት ማሽነሪዎች ይሄን ማህበረሰብ መጨቆን ብቻ ሳይሆን ማግለልም ጭምር ዲስክሪሚኔት የተደረገ ማህበረሰብ ነው። በደርግ ጊዜ ያንን በተወሰነ አይነት መልኩ ደርግ ለማስተካከል ተሞክሯል። አሁን ደግሞ ኢንዳይሬክት ሩል ቅድም ወንድሜ ምንድን ነው በአንድ አለንጋ ለመግረፍ የሚባል አይነት አሁን ኢህአዴግ ከመጣ በኋላ የተደረገው ምንድን ነው? እነሱ ምን ያውቃሉ? እነሱ ምን ይረዳሉ? ለነሱ የሚሻለውን የሚበጀውን እኛ እናውቃለን ተብሎ ነው። ይሄ ኦርጋናይዜሽን ስቴት ኦርጋናይዜሽን የተፈጠረው። ሶ ሎጂካሊም ልክ አይደለም፣ ኮንስቲቱሽናሊም ልክ አይደለም። ይሄ የነጻነት ጥያቄ ነው። ሌላኛውና እጅግ የክልል ጥያቄን አሁን ፈንዳሜንታል እያደረገ ያለው የመብት ጉዳይ የኮንስቲቱሽናል መብት ጉዳይ ብቻ ስለሆነ አይደለም፣ ሎጂካል ስለሆነ ብቻም አይደለም። አስተዳደራዊ ችግሮች በስፋት እየተፈጠሩ ነው በክልሉ ውስጥ። ሶ ሎጂካሊም ልክ አይደለም፣ ኮንስቲቱሽናሊም ልክ አይደለም። ይሄ የነጻነት ጥያቄ ነው። ሌላኛውና እጅግ የክልል ጥያቄን አሁን ፈንዳሜንታል እያደረገ ያለው የመብት ጉዳይ የኮንስቲቱሽናል መብት ጉዳይ ብቻ ስለሆነ አይደለም፣ ሎጂካል ስለሆነ ብቻም አይደለም። አስተዳደራዊ ችግሮች በስፋት እየተፈጠሩ ነው በክልሉ ውስጥ። ክልሉን የሚያስተዳድሩ ሰዎች ለአለቆቻቸው ምና ወይ ለመቀሌ ላይ ላለው ወይ አዲስ አበባ ላሉ አለቆቻቸው ሎሌ የሆኑ ታማኝ የሆኑ ሰዎች ሎያል የሆኑ እነዚህ ግለሰቦች ከየብሔረሰቡ ተለቃቅሞ አዋሳ ላይ ክልል ይመሰርታሉ። ቱባዎቹ አውራ የሆኑት
የዚያ ክልል ክልል ባለስልጣን የሆኑ ሰዎች ዘመዶች ደግሞ ወደ ፌደራል ይመጣሉ። እነዚህ ሰዎች ሰርቭ ያደርጉ የነበሩት የክልሉን ህዝብ አይደለም፣ ለነሱ ደግሞ ሎሌ የሆኑትን በጎሳ ለነሱ የሚቀርቡትን በጋብቻ የተዛመዱትን በመርዳት የክልሉን ህዝብ ለጉስቁልና ዳርገዋል። በክልሉ ልማት የለም። ያለው ልማትም ኢኳሊ ዲስትሪቢዩትድ የተደረገ አይደለም። ምክንያቱም በክልል ደረጃ 56 በመንልበት ሰዓት 56 የተለያየ ኢንተረስት ያለው ዲሞግራፊካሊ የተለያየ ቅድም ለማንሳት ሳላነሳ አልፍ ያለው እንጂ ደቡብ ክልል ውስጥ ሁለት ዲሞግራፊካሊ ሱፒሪየር ሆኑ ወላይታና ሲዳማ ናቸው። ለምሳሌ አምስት ክልሎች ከሐረርን ያዝ በኒሻንጉል ጉሙዝ ጋምቤላን ሌሎችን በምትይዝበት ሰዓት የነዚያ አምስቱ የነዚያ የሲዳማና የወላይታ ብሔረሰብ ግማሽ አይሆንም። ሶ ዲሞግራፊካሊም የተለያየ ነው ህዝቡ። ካልቸራሊም የተለያየ ነው። አይደንቲቲ ብቻ አይደለም። ኢኮኖሚካሊም ሂስቶሪካሊ የነበሩበት የኢኮኖሚ እድገት ደረጃም የተለያየ ነው። ኢንተረስቱ ሰፊ ነው። የልማት እቅዶች የየአክዞኑን ህዝብ ፍላጎት እዚህ አካባቢ ያለው ዲፕ ሩትድ ችግሮች ምንድናቸው የሚለውን ኮንሲደር ያደረገ አይደለም። ለምሳሌ ወላይታ አካባቢ ከ1980ዎቹ ጀምሮ ክሮኒክ ፖቨርቲ አለ። ያ ክሮኒክ ፖቨርቲ ማልቲ ዳይመንሽናል ፖቨርቲ ነው፣ ወይም ዘርፈ ብዙ ድህነት ማለት ነው። ይህ ዘርፈ ብዙ ድህነት ዘርፈ ብዙ ምክንያቶች አሉት። ምክንያቶቹ አድቨርስ ኢንኮርፖሬሽን ነው። ይሄን ለመፍታት ወላይታ ላይ የተመሰረተ ፖሊሲዎች ይሄንን ኮንሲደር ያደረጉ ሊቀርጹ ይገባል። ሳምባዲ አዋሳ ላይ ተቀምጦ ሙያተኛ በጎሳ በዘመድ የተሰበሰበ ተቀምጦ ይሄን ችግር ሊፈታ አይችልም። ደቡባዊ ሲዳማ ላይ ሲዳማዊ የሆነ አስተሳሰብ፣ ሲዳማዊ የሆነ ችግር መፍታት የሚችል ሲዳማዊ አስተሳሰብ የሚያንጸባርቅ ክልል ሊኖር ይገባል። ወላይታ ላይ ቅድም ላልኩ ለዚህ ለማልቲ ዳይመንሽናል ፕሮብለምስ ቅድም ይሄ ምንድነው ማልቲ ዳይመንሽናል ለሆኑ ፕሮብለምስ አዎ ለነሱ መፍቴ ሊያፈላልግ የሚችል ቪዥን ያለው ሳምባቲዝም ብሎ ይወከለው የሚያስቀምጠው አካል አይደለም። ችግሩ ዳይቨርስ ነው። ምናልባት ግን እንደው ቀደም ያሉኝ ነገር እንደተጠበቀ ይሁንና አሁን መጨረሻ ላይ ላነሷት ነገር አንድ አጠራ አርገው እንዲመልሱልኝ፣ የተለያየ ዘርፈ ብዙ ችግሮች ይኖራሉ። ወላይታ ላይ ያለው ችግር ከሲዳማው ጋር ተመሳሳይ ላይሆን ይችላል፣ ከቡርጁ ጋር እንዴ የተለያየ ሊሆን ይችላል በየቦታውና፣ ግን ለሱ መንግስት የሚበጅን ይሄን አካባቢ ያለውን ችግር ሊፈታ ይችላል የሚለውን ፖሊሲ እያንዳንዱን እንቅስቃሴ መንቀሳቀስ ነው ያለበት ወይስ ክልል የግድ ያስፈልጋል ለዚህ ጉዳይ? ቅድም እንዳልኩ ሌሎች ሌጋል የሆኑ ጉዳዮችን አንስቻለሁ። የፍሪደም ጉዳይ ነው፣ የነጻነት ጉዳይ ነው ብዬ አስቀምጫለሁ። ይሄ ብቻ አይደለም ነው ያልኩ። ላንተ የተሰፋ ሱሪ ለሁሉ ይበቃዋል የሚል አስተሳሰብ ነው። በየአካባቢው አፕሮፕሬት የሆነ ካልቸራሊም አፕሮፕሬት እንደገናም ደግሞ እዚያ ውስጥ ችግሮችን ያገናዘቡ የልማት ስትራቴጂዎችን ፖሊሲዎችን ለመንደፍ ክልል በሚትሆንበት ሰዓት ወደዚህ ነው የምታስበው። ስለዚህ ይህንን ችግር ለመፍታትም ጭምር ተጠሪነቱ ራሴ የክልሉ የዚህ የወላይታ ህዝብ የመሰረተው ክልል ተጠሪነቱ ለወላይታ ህዝብ የሆነ የወላይታን ህዝብ ችግር በቅርበት የሚከታተል ችግሩንም በቅርበት የሚፈታ ሳምባዲ ያላስቀመጠው ትሮጃን ሆርስ ያልሆነ ያስፈልጋል። ተመልካቾቻችን ውይይታችን እንደቀጠለ ነው። በውይይታችን ላይ ሐሳብ አስተያየት ካላችሁ ስክሪኑ ላይ በምትመለከቱት አጭር የጽሑፍ መልእክት ልትልኩልን ትችላላችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን።